ምክንያቱ ቫይረስ ነው SARS CoV2 የሚባል ቫይረስ ነው ይሄ ቫይረስ ወደ ሰውነታችን ገብቶ በሽታ እንዲያመጣ በአብዛኛው የሚገባው በመተንፈሻ ክፍል ነው ስለዚህ ባፍና ባፍንጫችን ነው የሚገባው ባፍና ባፍንጫችን ገብቶ ወደ ታች ወደ ሳምባ ይወርዳል ለሰውነታችን በሙሉ ሊሰራጭ ይችላል ወደ ታች ወደ አንጀታችን ሊወርድ ይችላል በደም ስር ወደ ተለያዩ የሰውነት ክፍሎች ሊሄድ ይችላል የትኛውም የሰውነት ክፍል በኮቪድ ሊጠቃ ይችላል በመተንፈሻ ክፍል ብቻ የተወሰነ አይደለም ግን በአብዛኛው የሚገባውም በመተንፈሻ ክፍል ስለሆነ በአብዛኛው የሚያጠቃው የመተንፈሻ ክፍል ነው የሚሆነው ሰውነታችን ገብቶ በሽታን ለማምጣት ሰውነታችን ላይ የሚያገኛቸው ሪሴፕተርስ አሉ በአብዛኛው አንጂዮቴንሲን ኮንቨርቲንግ ኤንዛይም ሪሴፕተር 2 ይባላልና የዛ ሪሴፕተር ያለበት የሰውነት ክፍላችን በአብዛኛው ይጠቃል ስለዚህ ያ ሪሴፕተር ደግሞ የደም ስሮች ላይ የመተንፈሻ ክፍሎች ላይ በአብዛኛው ይገኛል እንደዚሁም ደግሞ የአንጀታችን ግድግዳ ላይ ይገኛል ስለዚህ የደም ስር የሌለበት የሰውነት ክፍል የለም አብዛኛው የደም ስር ያለበት ክፍል ላይ ሊጠቃ ይችላል ሳምባና መተንፈሻ ክፍል ላይ በጣም የሚገባበት መንገድ ስለሆነ የሚራባውም በአብዛኛው እዛ አካባቢ ስለሚሆን የመተንፈሻ ክፍል ምልክቶች የተለመዱ ናቸው ሰዎች የሚኖራቸው ምልክት ሳል ትንፋሽ ማጠር አይነት ነገር ይኖራል ከበድ ሲል ትንፋሽ ማጠር ማለት ነው ከዚያ ውጪ ግን ያው አብዛኛው ሰው ራስ ምታት ትኩሳት ያፍና አፍንጫ አካባቢ ትንሽ አፈና አፈን የማድረግ ጉሮሮ ውስጥ የመከርከር የጣምና የሽታ ለመለየት እነዚህ የተለመዱ ምልክቶች ናቸው ተጨማሪ ድካም የምግብ ፍላጎት መቀነስ ለነገሮች በነገሮች ብዙ ደስተኛ አለመሆን ዝም ብሎ የራስ ደስታ ማጣት የሆነ ድብት መጨናነቅ እንዲህ አይነት ምልክቶችን ሊያመጣ ይችላል የትኛውም የሰውነት ክፍል ስለሚጠቃ ለምሳሌ አንጀት ሲጠቃ እንደነው ወደታች ማለት ማስመለስ የሆድ ህመም የምግብ ፍላጎት በጣም መቀነስ እንደዚህ ሊኖር ይችላል የኩላሊት ህመም ደግሞ የኩላሊትን ሲያጠቃ ደግሞ የሚታዩ የጤና ባለሙያ የሚያያቸው የኩላሊት ድክመት ምልክቶች ይኖራሉ ከዚያ ቆዳ ላይ ምልክቶች ሊያመጣ ይችላል ትልልቅ ሰዎች ላይ እድሜያቸው ከ60 በላይ በሆኑ ሰዎች ላይ ሌሎች ተጓዳኝ ህመም ባሉባቸው ትልልቅ አዛውንት ሰዎች ላይ ደግሞ እነዚህ ትኩሳት ሳል እነዚህ ብዙ የተለመዱ ላይ ሆኑ ይችላሉ ኮቪድ ላይ ላይኖሩ ይችላሉ ስለዚህ ምን ይኖራቸዋል የምግብ ፍላጎት መቀነስ ድካም እነዚህ ድብት ማለት ነገር ሊኖራቸው ይችላል ኮቪድ ሳምባን ቢያሳምም የሌሎች የሰውነት ክፍሎችንም በጣም ሊያሳምም ይችላል ለምሳሌ ስትሮክ ሊያመጣ ይችላል ስትሮክ የእጅና የእግር መስነፍ የነርቭ ችግር የአይን የእይታን መቀነስ እና ሌሎችም የነርቭ ህመሞችን ሊያመጣ ይችላል የኩላሊት ድካም ድንገተኛ የሆነ የኩላሊት ድካም አምጥቶ ዲያሊሲስ ወይም የኩላሊት ህትመት እስኪያስፈልግ ድረስ ሊከብድ ይችላል የልብ ድካም ሊያመጣ ይችላል የጉበት ህመም ሊያመጣ ይችላል የጉበት ድካም ሊያመጣ ይችላል እና የተለያዩ ሌሎች ምልክቶችን ሊያመጣ ይችላል ኮቪድ የደም መርጋት ሊያመጣ ይችላል ከሌሎች በሽታዎች እስካሁን ድረስ ከምናውቃቸው ወረርሽኞች ኮቪድን ለየት የሚያደርገው የደም መርጋት ሊያመጣ ይችላል ደም ሲረጋ ሳምባ ላይ ልብ ላይ ኩላሊት ላይ ነርቭ ላይ እና የእግር የደም ስሮች ላይ ችግር ሊፈጥር ይችላል
እና የግድ ሆስፒታል ተኝቶ መታከም የሚፈልጋለ ቤትም ሆኖ ደግሞ ራሱን ያከመ ከትትል ያደረገ መታየት የሚፈልግ የኮቪድ ህክምና አይነት አለ። የኮቪድ የመም ደረጃ አለ። ያው ኮቪድ ሁሉም በኮቪድ የተያዘ በነገራችን ላይ ኮቪድ በሽታው ነው። ኮቪድ ማለት በሽታው ነው። በሽታ አምጪው ተዋስ ደግሞ SARS-CoV-2 ነው የሚባለው። ስለዚህ SARS-CoV-2 ያለበት ሰው በሙሉ ኮቪድ አለበት ማለት አይደለም። SARS-CoV-2 ቫይረሱ ነው። ቫይረስ በሰውነታችን ውስጥ ኖሮ በሽታ ግን ላይኖረን ይችላል። ስለዚህ አብዛኛው የኛ ሀገር በተለይ መጀመሪያ አካባቢ ኮቪድ አለበት እያልን ሆስፒታል ስናስተኛ የነበረው አብዛኛው ሰው ምልክት የሌለው ግን ኢንፌክሽን የነበረው ኢንፌክሽን አለው ግን በሽታ የለውም ኮቪድ አልነበረው አብዛኛው ሰው የነበረው ቫይረሱ ነው። ብዙዎቹ ከ80% በላይ መጀመሪያ አካባቢ ስናስተኛቸው የነበሩ ሰዎች እንደ አይነት ሰዎች ናቸው። አሁን እንደነዚህ አይነት ሰዎች ሆስፒታል መግባት አያስፈልጋቸው። ማይልድ ዲዚዝ ሆኖ ቀለል ያለ በሽታ ሆኖ ወይም ሞዴሬት ዲዚዝ መካከለኛ በሽታ ሆኖ ማለት ነው እንደዚህ አይነት ህመም ያለባቸው ሰዎች ሆስፒታል መግባት አያስፈልጋቸው። ነገር ግን የተወሰኑ ሰዎች ወደ ሲቪር ዲዚዝ ክሪቲካል ዲዚዝ የመሸጋገር እድላቸው ከፍ ያለ ነው። ለህልፈተ ህይወት መጋለጥ እድላቸውም ደግሞ ከፍ ያለ ነው። የተወሰኑ የማህበረሰብ ክፍሎች እነዚህም ተጓዳኝ ህመም ያለባቸው የደም ግፊት፣ የስኳር ህመም፣ የልብ ድካም፣ የሳምባ ችግር፣ የተለያዩ የካንሰር አይነቶች እድሜያቸው ከ60 በላይ የሆኑ ሰዎች እነዚህ ሲጋራም ያጨሱ እንደነዚህ አይነት ሰዎች በኮቪድ የመታመም እድላቸው ሲቪር እና ክሪቲካል ዲዚዝ የመያዝ እድላቸው ከፍ ያለ ነው የሚሆነው። ስለዚህ እንደነዚህ አይነት ሰዎችን ሆስፒታል ሞዴሬት ዲዚዝ ቢኖራቸውም ሆስፒታል አስተኝቶ ማከም ይመከራል። ሆስፒታል ማስተኛት ማይቻል ከሆነ ደግሞ አጭር ቀጠሮ እየሰጡ ክትትል ማድረግ፣ ቤታቸውም ሲሆኑ ደግሞ አንዳንድ ነገሮችን እንዲከታተሉ እንመክራቸዋለን። ለምሳሌ ከተቻለ የኦክሲጅን መጠናቸውን ክትትል እንዲያደርጉ፣ ጣት ላይ የምትቀመጥ ኦክሲጅን መለኪያ መሳሪያ ወይም ፐልስ ኦክሲሜትር አለች፣ እሷ ካለቻቸው በእሷ ክትትል እንዲያደርጉ ወይም ደግሞ ቅርብ የሆነ የጤና ተቋም እየሄዱ ራሳቸውን እንዲያሳዩ እንመክራለን። ሲቪር እና ክሪቲካል ዲዚዝ ያላቸው ሰዎች ደግሞ ምንም ይሁን ምን እድሜያቸው የትኛውም ክፍል ይሁን ተጓዳኝ ህመም ይኖራቸው ማይኖራቸው ሆስፒታል ተኝተው መታከም ያስፈልጋቸዋል ማለት ነው። ሆነው ይታከሙ የምንላቸው ሰዎች የሚያስፈልጋቸው ሰፖርቲቭ ኬር፣ ሰፖርቲቭ ማለት ይሄ አጋዥ የሆኑ መድኃኒቶችን መስጠት ማለት ነው። አጋዥ ማለት ለምሳሌ ትኩሳት፣ ራስ ምታት፣ ቁርጥማት ካላቸው የትኩሳት ማስታገሻ፣ የህመም ማስታገሻ መድኃኒት መስጠት ማለት ነው። ስለዚህ ፓራሲታሞል እንሰጣቸዋለን። ፓራሲታሞል እንዲወስዱን መክራቸዋለን። ሳል በጣም የሚያስቸግራቸው ከሆነ ደግሞ የሳል ማስታገሻ ሽሮፕ እንሰጣቸዋለን። የተወሰኑ አሁን የተለያዩ ጥናቶች አሉ፣ ቫይታሚንስ፣ በተለይ ቫይታሚን ሲ፣ ቫይታሚን ዲ እና ዚንክ የተወሰነ በሽታን የመከላከል አቅም ይቀንሳሉ፣ በሽታ እየተባባሰ እንዳይሄድም ያግዛሉ የሚል ጥናት ስላለ በኮቪድ ላይም ከኮቪድ በፊትም የታወቁ ናቸው። በተለይ የሳምባ እና የመተንፈሻ ክፍል ህመም ያለባቸው ሰዎች ላይ እነዚህ መድኃኒቶች በብዛት ተጠንተዋል እና ደግሞ ሳይድ ኢፌክታቸው ብዙም አይደለም። በዚህ ምክንያት እነዚህን ቫይታሚን ሲ፣ ቫይታሚን ዲ፣ ዚንክ እንዲወስዱ እንመክራቸዋለን። ኦክሲጅናቸው ሲያንስ ደግሞ ወደ ሆስፒታል እንዲሄዱ ተኝተው እንዲታከሙ ይደረጋል። ቢያንስ በመጀመሪያ ከታወቀ በኋላ በ2 ሳምንት ጊዜ ውስጥ ተመልሰው የጤና ተቋም ሄደው ራሳቸውን እንዲያሳዩ ይመከራል። ቤት ሲቆዩ እንዲህ አይነት እንክብካቤ እና ሕክምና ነው የሚደረገው። እንግዲህ ተጨማሪ ያው የምግብ ፍላጎት ይቀንሳል፣ ግን ትንሽ ትንሽ ምግብ ቶሎ ቶሎ መመገብ ይመከራል። ጥሩ እንቅልፍ ለማግኘት ጥረት ማድረግ አለባቸው።
በደንብ ማረፍ አለባቸው ረፍት ማድረግ አለባቸው ዝም ብሎ መቀመጥ ብቻም ሳይሆን ደግሞ እንቅስቃሴ ማድረግ ይፈልጋል መተላለፊያ መንገዶቹን እናቃለን በትንፋሽ በነክኪ ለዚህ ማድረግ ያለባቸው እነዚህ አይነት ሰዎች ቤተሰብ ውስጥ ካሉ ያፍና ያፍንጫ መሸፈኛ ወይም ጭንብል ማድረግ ያስፈልጋቸዋል በተቻለ መጠን እነዚህ ሰዎች መገለል የለባቸው ስለዚህ ማግለል ተገቢ አይደለም እንዳያገሏቸው ነግበራስ ነው እኛም ነገ ልንታመም እንችላለን ማንም ወዶ ወይም በኃጢአቱ ምክንያት የሚያመጣው በሽታ አይደለም በትንፋሽ በንክኪ የሚተላለፍ ማንም ሰው በአጋጣሚ ሊያዘው የሚችል ህመም ስለሆነ ያለ ማግለል በደንብ ክብካቤ መስጠት ይኖርባቸዋል እንደነዚህ አይነት ሰዎች የሚጠቀሙባቸው ንቃዎች ለይቶ ማስቀመጥ ከተጠቀሙ በኋላ ደግሞ በአግባቡ ንጽህና መጠበቅ እነዚህ ሰዎች የተለየ የህመም ጠባይ ካሳዩ ደግሞ የጤና ተቋም በመውሰድ እንዲታዩ ማድረግ ያስፈልጋቸዋል ስትሮክ ሊያመጣ ይችላል ስትሮክ የእጅና የእግር መስነፍ የነርቭ ችግር የአይን የእይታን መቀነስ እና ሌሎችም የነርቭ ህመሞችን ሊያመጣ ይችላል የመተንፈሻ ክፍል ነው የሚሆነው ወረርሽኞች ኮቪድን ለየት የሚያደርገው የደም መርጋት ሊያመጣ ይችላል ኮቪድ ማለት በሽታው ነው ሳርስኮቭ2 ቫይረሱ ነው ቫይረስ በሰውነታችን ውስጥ ኖሮ በሽታ ግን ላይኖረን ይችላል ከበሽታ መዳን ከሆነ ሙሉ በሙሉ መዳን ከሆነ ምልክቶቹ በሙሉ ሲጠፉ የድካም ስሜት የትንፋሽ ማጠር የምግብ ፍላጎት መስተካከል የእንቅልፍ መዛባት ካለ የሱ መስተካከል ጥሩ እንቅልፍ እንዲተኙ እና የነበሩ ምልክቶች በሙሉ ሲጠፉ ከሆነ ጊዜ ይወስዳል ኮቪድ ረዘም ላለ ጊዜ ሊቆይ ይችላል በነገራችን ላይ ከ3 ወር እስከ 6 ወር ምናልባት እስከ 1 አመትም የተወሰኑ ምልክቶች አብረው ሊኖሩ ይችላሉ ነገር ግን እነዚህ ሰዎች ወደ ስራቸው ወደ ቀደመ እንቅስቃሴያቸው መቼ ይግቡ በሚለው የምንተረጉመው ከሆነ እንደ ህመሙ ሁኔታ ይለያያል አብዛኛው የኮቪድ ታካሚ በሽታው እንዳለበት ከታወቀበት ጊዜ ጀምሮ 3 ሳምንት ወይም 21 ቀን በኋላ ወደ ሌላ ሰው የማስተላለፍ እድሉ በጣም ዝቅተኛ ነው ወይም አይኖርም ስለዚህ ከ21ኛው ቀን በኋላ በየትኛውም ደረጃ ላይ ያለ የኮቪድ ታካሚ ወደ ቀደመ ግብሩ ቢመለስ መልካም ይሆናል ከዚያ ውጭ ግን አንዳንድ ከስራቸው ጸባይ አንጻር እና የኮቪድንም ባህሪ እስካሁን ድረስ ጠንቅቀን በደንብ ሙሉ በሙሉ አላወቅነውም በየጊዜው ጸባዩ ይቀያየራል ነገ ከነገ ወዲያ ደግሞ የሚያደርገው አይታወቅም ስለዚህ ከዚህ አንጻር አንዳንድ የስራ ጠባያቸው ከብዙ ማህበረሰብ ጋር የሚያገናኛቸው ባለሙያዎች ለምሳሌ የጤና ባለሙያዎች ፍርድ ቤት አካባቢ የሚሰሩ ወይም የህግ አስከባሪዎች እንደነዚህ አይነት ባለሙያዎች ቫይረሱ በሰውነታቸው ውስጥ እንደሌለ እስከሚረጋገጥ ድረስ ወይም ቴስቱ ኔጌቲቭ እስከሚባል ድረስ መቆየት ይኖርባቸዋል ማለት ነው። በደንብ ይያዛል በደንብ ይያዛል እኛም ጋር የተወሰኑ ታካሚዎች ነበሩን መጀመሪያ ላይ ቀለል ያለ ህመም ኖሯቸው በኋላ ላይ ከብዷቸው ከባድ ህመም ሆኖ ሆስፒታል ድጋሚ ገብተው
ይታከሙ አንዳንዶቹ ድጋሚ በመታመማቸው ምክንያት ህይወታቸው ያለፈም አሉ በተለያዩ ሀገሮችም ጥናቶች አሉ ከመጀመሪያው ኢንፌክሽን በኋላ ድጋሚ ሌላ ኢንፌክሽን ሲያዙ ኢንፌክሽኑ ከበድ ማለት እድሉ ሰፋ ያለ ነው በነገራችን ላይ ቫክሲን ከተያዘ ቫክሲን ከወሰደ ክትባት ከወሰደ በኋላም ሰው ኮቪድ ድጋሚ ሊይዘው ይችላል ስለዚህ በድጋሚ ኮቪድ ተይዞ ሊመጣ ይችላል ኮቪድ በድጋሚ ነው የመጀመሪያ ኮቪድ ብቻ አይደለም ሁለተኛ ኮቪድም ሊያዝ ይችላል ይያልኩ ነውና ክትባቱን ብንወስድም መጀመሪያ ላይ ኢንፌክሽን ተይዘን ቢሆንም ድጋሚ ለንያዝ እንደምንችል በማሰብ ጥንቃቄዎቹን መከተል መከላከያ መንገዶቹን መተግበር ያስፈልገናል። ኮቪድ ምልክት ካለበት ግን ኮቪድ ተመርምሮ ኮቪድ አለመኖሩን ኮቪድ መሆኑን መለየት እንዲያውም ደግሞ የምልክቶቹ ምክንያት ምንድነው የሚለውን ነገር ለይቶ ማከም ያስፈልጋል ምክንያቱም ቫክሲኑ ክትባቱ በራሱ ሳይድ ኢፌክቶች የጎንዮሽ ጉዳቶች አሉት የጎንዮሽ ጉዳቱ ነው የክትባቱ ጉዳት ነው ወይስ መጀመሪያ የነበረው በሽታ ነው ብሎ ለመለየት ሊያስቸግር ስለሚችል እንት ማድረግ መርምሩ ህመሙን ምክንያቱን መለየት ያስፈልጋል ከክትባቱ በፊት ማለት ነው ግን ሁሉም ሰው ለኮቪድ መመርመር አለበት ማለት አይደለም ምልክት ያለባቸው ሰዎች ብቻ ናቸው መመርመር ያለባቸው እስካሁን ድረስ ባለን መረጃ መሰረት ኮቪድ ከያዘን በኋላ በአብዛኛው የመከላከል በሽታን የኮቪድ ድጋሚ እንዳይዘን በሽታን የመከላከል አቅማችን እስከ 3 ወር ድረስ ሊቆይ ይችላል ከ3 ወር በኋላ እየቀነሰ ነው የሚሄደው ማለት ነው ስለዚህ ከ3 ወር በኋላ ክትባት መውሰድ ተገቢ ይሆናል ግን የግድ 3 ወር መጠበቅ አለበት ማለት አይደለም ታካሚው ደና ከሆነ ምልክቶች ከሌሉት የጤና ሁኔታ ከተስተካከለ ክትባቱን ከሚቀጥሉት ጥቂት ሳምንታት ካገገመ ጥቂት ሳምንታት በኋላ በአብዛኛው ከአራት ሳምንትና ከዚያ በኋላ ቢወስድ ይመከራል አንዳንድ ጥናቶች እንግዲህ ሌላ ሀገር የተጠኑ ጥናቶች እንደሚያሳዩት ደግሞ የኮቪድ ምልክት ቢኖርባቸው ክትባቱን ቢወስዱ የመከላከል ስቲል የኮቪድን የመከላከል አቅማቸው እንዲያውም ኮቪድ ሳይኖርባቸው ክትባቱን ከወሰዱ ሰዎች የተሻለ ነው የሚላለ ግን በእኛ ሀገር በደንብ አልተጠናም ስለ ክትባቱ በሀገራችን የምናውቀው ነገር በጣም ውስን ነው እንደዚህ በሆነ ባለበት ሁኔታ ምልክት እያለባቸው ይወሰዱ ማለት ተገቢ ስለማይሆን ቅድም እንዳልኩትንም ደግሞ ግራ መጋባትን እንዳይፈጥር የኮቪድ ምልክት ነው ወይስ የክትባቱ ሳይድ ኢፌክት የጎንዮሽ ጉዳት ነው የሚለውን ግራ መጋባት እንዳይፈጥር ካገገሙ በኋላ መውሰድ የተሻለ ነው የሚሆነው ሁሉም ምልክት የግድ በሰው ላይ ይኖራል ማለት አይደለም ግን ተቁሳት ካለበት አንድ ሰው ለኮቪድ መመርመር ያስፈልገዋል ባጭር ጊዜ ውስጥ የጀመረ ድካም የምግብ ፍላጎት መቀነስ እና ትንፋሽ ማጠር እንዲያለበት ሰው ለኮቪድ መመርመር አለበት ኮቪድ ሊሆን ይችላል የጣዕም የሽታ መለየት ችግር ያለበት ሰው እና ሌሎች ምልክቶች ካለበት የኮቪድ ምልክት ይሆናል ስለዚህ ኮቪድ እስካልተመረመረ ድረስ ኮቪድ የለበትም ማለት አንችልም ማስመርመር ያስፈልጋል ስለዚህ የመተንፈሻ ክፍል ምልክት ድካም የምግብ ፍላጎት መቀነስ ትኩሳት ያለባቸው ሰዎች በሙሉ የኮቪድ ምርመራ መመርመር ይኖርባቸዋል አልፎ አልፎ
ምናልባት እነዚህ ሁሉ መልከቶች ሳይኖሩ ደግሞ የተወሰነ መልከት ብቻ ሊኖር ይችላል። ለምሳሌ አንዳንድ ሰዎች ተቅማጥ ወይም እና ትውከት ብቻ ሊኖራቸው ይችላል። ይሆድመን ብቻ ሊኖራቸው ይችላል። ምናልባት እዚህ ላይ ድካም እንደዚህ ካለበት ወይም ሌሎች ተጨማሪ መልከቶች ካሉ ለኮቪድ መመርመር ኮቪድን መጠርጠር ያስፈልጋልና እናስመረምራቸዋለን። ኮቪድ የተረዳነው ነገር አለ። የዛሬ አመት የነበረን ነገርና ዛሬ ያለን ነገር እውቀት ይለያያል። መተላለፊያ መንገዱን እናውቃለን። ኮቪድ ቢጨክንብን ኖሮ በሌሎች ሀገሮች እንዳደረገው በእኛ ሀገር በአፍሪካ ቢጨክን ኖሮ እኛ ማከም የማንችልበት ሁኔታ ላይ ልንደርስ እንችል ነበር። በጣም ብዙ ሰዎች አልጋተው በየቤታቸው የሚታከሙ ሰዎች ነበሩ። የኮቪድ ህክምና ማከላት ያልሆኑ የጤና ተቋማት ላይ ተኝተው ሲታከሙ ህይወታቸው ያለፉ ብዙ ሰዎች አሉ። ቫይረሱ ይኖርባቸው ሳይታወቁ ህይወታቸው ያለፈ የምርመራው ጥይት እየተጠበቁ ህይወታቸው ያለፈ ብዙ ሰዎች አሉና ያን ያህል ተፈትነናል። ከዚህ በላይ ቢጨምር ደግሞ ምን ያህል ለነቸገር እንደምንችል ለምን ነው የጽኑ ህክምና ክፍል አገልግሎት በጣም ተፈትኖ ነበር። ማሽን ማግኘት በጣም ችግር ሆኖ ነበር። ማሽን ሳይገኝ ህይወታቸው ያለፈ ብዙ ሰዎች አሉ። ኦክሲጅን ማግኘት በራሱ ትልቅ ፈተና ሆኖ ነበር። እና ይሄን ያህል ፈትኖን አልፏል። ከዚህ በላይ እንዳይፈትነን መተላለፊያ መንገዶችን እናውቃለን። ተምረናል። አሁን ማህበረሰቡ ያውቃል። ሁላችንም እናውቃለን። ስለዚህ ሁላችንም በያገባኛል መንፈስ የምንችለውን ብናደርግ የከፋ ነገር እንዳይመጣ እንታደጋለን። ራሳችንን እንጠብቃለን። ለቤተሰባችን ለሀገራችን ብሎም ለዓለም እንሆናለን። ህንድ ላይ የሆነው ነገር በእኛ ሀገር መደገም የለበትም። አሁን ህንድ ምን ያህል እንደተፈተነች በየሜዲያው እየሰማን ነው እያየነው ነውና የኛም ሀገር ወደዛ ደረጃ እንዳትሄድ ጥንቃቄ አይለየን ነው ምለው። ምናልባት የሰሞኑ የቁጥር ትንሽ መቀነስ እንዳያዘናጋን ጥንቃቄ ማድረግ ይኖርብናል። መከላከያ መንገዶቹ ቀላል ናቸው። ማስክ አድርጎ የፊት እና የአፍንጫ መሸፈኛ አድርጎ መንቀሳቀስ ይሻላል። ጽኑ ህክምና ክፍል ገብቶ በማሽን ከመታከም ማሽን ላይ ሆኖ ከመተንፈስ ይሻላል። ጤና ሆኖ መኖር ይሻላል። ቅድም ያልኩት ይሄ ረጅም ጊዜ ጉዳቱ ቀላል የሚባል አይደለም። በጣም ብዙ ነው ቤተሰቦች እየተጨነቁ እየተቸገሩ ዋጋ እየከፈሉ ያሉትና ያ የእያንዳንዳችንን ቤት ሳይንኳኳ የተቻለንን ብናደርግ ለራሳችንም ለሀገራችንም ለዓለማችንም እንሆናለንና ሁሉም የየበኩሉን ያድርግ። የሚዲያ አካላትም እንደው የወረት ሳይሆን ሁልጊዜ ስራቸው እንደሆነ በማሰብ በቅድ ይዘውት በመደበኛነት የሚሰሩት አገልግሎት መሆን አለበት። ማህበረሰቡን የመድረስ የማንቃት ስራ መስራት አለባቸው። አሁናዊ ሁኔታውን ለማህበረሰቡ ያደረሱ ማህበረሰቡ ራሱን እንዲጠብቅ የማስተማር ስራ መስራት አለባቸው እላለሁ። በጣም አመሰግናለሁ።